ጠና ይስትልኛ አዲስ አበባ ተከታታዮች እንዴት ሰነበታችሁ እንዴት ከረማችሁ በያላችሁበት ሰላም ተይ ድረስ ብዙዎቻችሁ መልእክት ጽፋችሁልን ነበረ ሀገራችን ውስጥ በተፈጠረው ችግር ላለፉት 24 ቀን ወይ ደግሞ 25 ቀን አካባቢ አክቲቭ አልነበርንም እንደምታውቁት ኢንተርኔት ጠፍቶ ነበረ በአጋጣሚ በስራ ምክንያት ከአዲስ አበባ ውጭ ነበርን እኔም ነበርኩኝና በጣም ከባድ ጊዜ ነበረ ያው በፈጣሪ ፍቃድ እንግዲህ በህይወት ተርፈናል ያው ስራችንን መቀጠል አልቻልም የነበረ ምክንያቱ ያው ሀገሪቷ የነበረችበት ሁኔታ ይታወቃል እንደምታውቁት በጣም በጣም አስቸጋሪ ጊዜ ምናልባት በህይወቴ እንደዚ አይነት አስቸጋሪ ጊዜ አይቻላቅም በጣም አስቸጋሪ ነበር ለእኔ ለቤተሰቦቼ እንደዚሁም ለጓደኞቼ በመላው ለኢትዮጵያ ህዝብ በጣም አስቸጋሪ ጊዜ ነበር በተለይ በተለይ ከአዲስ አበባ ውጭ በጣም አስቸጋሪ ሁኔታ ነበር እና በዛ ምክንያት ኢንተርኔትም ጠፍቶ ነበረ እና ኢንተርኔቱም ከጠፋ በኋላ ያው ቀድሞ አዲስ አበባ ነው የመጣው ከዛ ከሳምንት ወይ ከአስር ቀን በኋላ ነው ወደ ክፍለ ሀገርም የተለቀቀው ነገር ግን በተለያዩ ምክንያት በቤተሰብ ምክንያት ትንሽ ችግሮች ስለነበሩ አክቲቭ መሆን ፍጹም የስራ ሙዱ ስለመመለስ በጣም ከባድ ጊዜ ስለነበረ በጣም ከብዶ ነበረ ለማንኛውም ፈጣሪ ፈቅዶ ተመልሰናል አሁን ይመስገን ተርፈናል ያው ሀገሪቷም እንደምታቁት ከብዙ ፈተና በኋላ ተመልሳለች በቅድሚያዋ እንግዲህ የጠፋንበትን ምክንያት ነግረናችኋል በመቀጠል ደግሞ ለሁሉም የአዲስ አወት ተከታታዮች እንኳን ደስ አላችሁ በተለይ በአባይ ዙሪያ ላይ ያው መልካም ዜና ሰሞኑ ስለነበረ የመጀመሪያ ሙሌ ጀምሯል። እና በዚህ ምክንያት እንግዲህ በሰአቱ እንኳን ደስ አላችሁ አላልናችሁም ያው ምክንያቱ እንደሚታወቀው በነበረው ኬዝ ማለት ነው ከዚህ ጊዜ በኋላ እንግዲህ እንደተለመደው ፈጣን መረጃዎች መዝናኛዎች የሀገራችን ሁኔታ የሚገልጹ ሁኔታዎችን እንነግራቸዋለን ተመልሰናል በፈጣሪ ፍቃድ እና ይሄን እንንገራችሁ ብለን ነው በመጀመሪያ እንደሚታወቀው ዛሬ ደግሞ አቶ ወለደቱ ቢሾፍቱ ላይ ወይ ደብረ ዘይት ላይ ታስሯል ደብረ ዘይት ላይ እንግዲህ የተለያዩ አደጋዎች ደርሰው ነበረ የተወሰኑ ሆቴሎች ሙሉ በሙሉ ወድመዋል እንደዚሁም ስጋ ቤቶች እንደዚህ የተለያዩ ነገሮች ነበሩ እንደ ሻሸመኔ ወይ ደግሞ እንደአርሲ ነገሌ ወይ ጅማ ብዙም አደጋ አልደረሰም ነገር ግን አደጋዎች ነበሩ በዛ ተጠርጥረው ነው አቶ ልደቱ የታሰሩት አቶ ልደቱ እንግዲህ የማታውቁ ከሆነ ደብረ ዘይት ወይ ቢሾፍቱ ላይ ትላልቅ ሁለት ቤት አላቸው አንድ ሰመር ሀውሳቸው መሰለኝ በተለይ ወደ ኩሪፍቱን ካወቃችሁት ኩሪፍቱ አካባቢ መኖሪያ ቤት አላቸው ሁለት መኖሪያ ቤት በጣም የማምሮ ሁለት መኖሪያ ቤት እንደሚረዳው ከሆነ እስካልቀየሩ ድረስ ደብረ ነበር ወይ ቢሾፍቱ ነበር የሚኖሩት በዚህ ምክንያት ደብረ ዘይት ላይ በተነሳው አመፅ እጆት አለበት ተብለው ዛሬ እንግዲህ በፖሊስ ቁጥጥር ስር ውለዋል ማለት ነው እንግዲህ በጣም ብዙ ሰው ታስሯል እንግዲህ ከፖለቲካ እንግዲህ ትልቁ ከሚባሉት ሰው አቶ ልደቱ አንዱ ናቸው እሳቸው እንግዲህ ደብረ ዘይት ላይ በማነሳሳት ታስረዋል ማለት ነው ለማንኛውም ስለሳቸው እና ስለተለያዩ ጉዳዮች የተለያዩ ቦታዎችንም ጎብኝተናል በጣም በጣም የሚያሳዝኑ ምስሎች አሉን መረጃዎች አሉን እነሱም በደንብ ጠቅልለን ይዘን እንመለሳለን ዛሬ ያው ዝም ብለን መምጣታችንን ለማምሰር ነው የችኑ መረጃ ይዘን የመጣ ነው ለጻፋችሁልን ለደወላችሁልን ወገኖቻችን ተከታታዮቻችን እናመሰግናለን እንግዲህ ሀገራችን ሰላም ያደርግልን ነው ምለው በሰላም እስከማገኛችሁ ድረስ ተመልሼ እስከማገኛችሁ ድረስ ጤና ይስትልኝ አዲስ አውቶች ያሰማል